የጥፋት ስትራቴጂስቱና ዋነኛው የህወሓት የጥፋት ቡድን መሪ ስብሃት ነጋን ጨምሮ ሌሎች የጥፋት ቡድኑ አመራሮች በቁጥጥር ስር መዋላቸውን የሀገር መከላከያ ሰራዊት ገለጸ። በካፒታል ሂል ጥቃት በተፈጸመበት አስቸጋሪ ሰዓት ድጋፋቸውን ለገለጻችሁ ኢትዮጵያውያን ልባዊ ምስጋና ይድረሳችሁ ሲሉ በኢትዮጵያ የአሜሪካ አምባሳደር ማይክል ራይነር ገለጹ። ደቡብ ሱዳን የኢትዮ ሱዳን ድንበር ውዝግብ ጉዳይ በውይይት እንዲፈታ ጠየቀች። ወደ እንግሊዝና ስኮትላንድ ጉዞ የሚያደርጉ ዓለም አቀፍ መንገደኞች ከኮቪድ-19 ነፃ መሆናቸውን የሚያሳይ መረጃ ማሳየት ግዴታ መሆኑን ዩኬ አስጠነቀቀች። ሰላም ጤና ይስጥልኝ ተመልካቾቻችን ይህ ፕራይም ሚዲያ ነው ከፕራይም ሚዲያ የዕለቱ ዜና ፕራይም ይዘን ቀርበናል በዕለቱ ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ የስፖርት ያየር ትንበያና የቢዝነስ ዘገባዎችን አካተን ከናንተ ጋር ቆይታ እናደርጋለን ዘላለም መልሉ ዜናውን እየመራው ከመላይ ስቱዲዮና የስርጭት ክፍል ባለሙያዎች ጋር አብሬ ቆይታ አደርጋለሁ የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 94ኛው መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። ምክር ቤቱ በቅድሚያ የተወያየው የኢትዮጵያ የውጭ ሀገር ስራ ስምሪት ማሻሻያ ረቂቅ አዋጅ ሲሆን የኢትዮጵያ የውጭ ሀገር ስራ ስምሪት አዋጅ ቁጥር 923/2008 ተግባራዊ በሚደረግበት ጊዜ በአፈጻጸም ያጋጠሙ ስህተቶች ማረም ተገቢ በመሆኑ እንዲሁም አሁን ዘርፉ ከደረሰበት ንባራዊ ሁኔታ አኳያ አዋጁን ማሻሻል አስፈላጊነቱ ስለታመነበት የህጉን ክፍተቶች በጥናት በመለየትና የሌሎች ሀገራትን ተሞክሮ በመፈተሽ የማሻሻያ ረቂቅ ተዘጋጅቶ ቀርቧልም ተብሏል። ምክር ቤቱም በረቂቅ አዋጁ ላይ መክሮ ግብአቶችን በማከል ይጸድቅ ዘንድ ለህዝብ ተወካዮች ምክር ቤት እንዲተላለፍም ወስኗል። በወንጀል የሚፈልጉ ሰዎችን አሳልፎ የመስጠት ስምምነቱ በወንጀል ጉዳይ የሚፈልጉ ግለሰቦች አሳልፎ በመስጠት ረገድ ለሚደረግ የሁለትዮሽ ትብብር የህግ ማዕቀፍን የሚፈጥር በመሆኑ የሚኖረው ጠቀሜታ ከፍተኛ እንደሆነ ምክር ቤቱ አስታውቋል። እንዲሁም ምክር ቤቱ በኢትዮጵያ የሂሳብ አያያዝና ኦዲት ቦርድ ለሚሰጡ አገልግሎቶች የሚከፈል የአገልግሎት ክፍያን ለመወሰን በወጣ ረቂቅ ደንብ ላይ ውይይትም አድርጓል። የፋይናንስ ሪፖርት አዘገጃጀትና አቀራረብ አዋጅ ቦርዱ ለሚሰጣቸው አገልግሎቶች በመንግስት በሚወሰን ተመን መሰረት ክፍያዎችን እንደሚያስከፍል መደንገጉን ምክር ቤቱ አስታውቋል። በዚህ መሰረት ቦርዱ ለሚሰጣቸው አገልግሎቶች የሚያወጣውን ወጪ ከተገልጋዩ በሚሰበሰበው ክፍያ ለመሸፈን የሚያስችል በጥናት ላይ የተመሰረተ የአገልግሎት ክፍያ ረቂቅ ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ውሳኔ ቀርቦ ምክር ቤቱ በረቂቅ ደንቡ ላይ የተመሰረተ አገልግሎት ክፍያ ረቂቅ ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ውሳኔ ቀርቦ ምክር ቤቱም በረቂቅ ደንቡ ላይ ከተወያየ በኋላ ግብአቶችን በማከል ደንቡ በነጋሪት ጋዜጣ ታትሞ በስራ ላይ እንዲውል ውሳኔ አሳልፏል። ከ2013 እስከ 2017 ድረስ ለሚተገበር ልማታዊ ሴፍቲኔት ፕሮግራም ማስፈጸሚያ የሚውል የ200 ሚሊዮን ዶላር ከወለድ ነፃ የብድር ስምምነት ማጽደቂያ ረቂቅ አዋጅ ተዘጋጅቶ ቀርቧል። ምክር ቤቱም በብድር ስምምነቱ ላይ ተወያይቶ ከሀገሪቱ የብድር ስትራቴጂ ጋር የሚሄድ ወለድ የማይከፈልበት የ6 ዓመት እፎይታ ያለው እንዲሁም በ38 ዓመታት ተከፍሎ የሚጠናቀቅ የብድር አይነት በመሆኑ ይጸድቅ ዘንድ ረቂቅ አዋጁ ለህዝብ ተወካዮች ምክር ቤት እንዲተላለፍ ውሳኔ ማሳለፉ ታውቋል። ምክር ቤቱ እነዚህን ጨምሮ በተለያዩ ጉዳዮች ላይ መክሯል። የጥፋት ስትራቴጂስቱና ዋነኛው የህወሓት የጥፋት ቡድን መሪ ስብሃት ነጋን ጨምሮ ሌሎች የጥፋት ቡድኑ አመራሮች በቁጥጥር ስር መዋላቸውን የሀገር መከላከያ ሰራዊት ገለጸ። የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴል ጄኔራል ተስፋዬ ያሌው ለኢዜአ እንደገለጹት የጥፋት ቡድኑ ቁንጮ አመራር ስብሃት ነጋ ከተደበቀበት ለሰው ልጅ እጅግ አስቸጋሪ የሆነ ሰርጥ ውስጥ በቁጥጥር ስር ውሏል ብለዋል። ግለሰቡ የጥፋት ቡድኑ አባላት በሰርጥ ውስጥ ተሸክመው በማስገባት ደብቀውት እንደነበር ብርጋዴል ጄኔራል ተስፋዬ ገልጸው የሀገር መከላከያ ሰራዊትና ሌሎች የፌደራል የጸጥታ አካላት ጋር በጋራ ባደረጉት ፍተሻና ስለላ ከተደበቀበት በማውጣት በቁጥጥር ስር አውለውታል ብለዋል። በተጨማሪም ከመከላከያ የከዱ ሌሎች የቡድኑ አመራሮች ከስብሃት ነጋ ጋር አብረው በቁጥጥር ስር መዋላቸውን አመላክተዋል። በዚሁ መሰረት በቁጥጥር ስር የዋሉት የጁንታው ቁንጮ አመራርና የጥፋት ስትራቴጂስት ስብሃት ነጋ፣ ሌተናል ኮሎኔል ጻዱሪች የስብሃት ነጋ ባለቤትና ቀደም ሲል በጦር ኃይሎች ሆስፒታል ሐኪም የነበረች በኋላም በጡረታ የተገለለች ኮሎኔል ክንፈታ አደሰ ከመከላከያ የከዳ፣ ኮሎኔል የማነካህሳይ ከመከላከያ የከዳ፣ አስግድ ገብረክርስቶስ ከመሃል ሀገር ተጉዞ ቡድኑን የተቀላቀለና ለጊዜው ኃላፊነቱ ያልታወቀ ግለሰብ በቁጥጥር ስር የዋሉ ሲሆን Major General Hai Yellum Aria Major General Hai Yellum Aria ባለቤት የነበረችውና ኑሯን በአሜሪካ አድርጋ የቆየች በኋላም ወደ አዲስ አበባ በመምጣት ቡድኑን ተቀላቅላ የነበረች ወይዘሮ አልጋነሽ መለስ በኦፕሬሽን ሂደት ውስጥ ለማምለጥ ስትሞክር ገደል በመግባት ህይወቷ ማለፉን ብርጋዴል ጄኔራል ተስፋዬ ያሌው ገልጸዋል። የኮቪድ-19 ወረርሽኝን መከላከል ላይ ያተኮረ ንቅናቄ ከጥር 3 2013 ዓ.ም ጀምሮ እንደሚካሄድ የጤና ሚኒስቴር አስታወቀ። በዚህ ጉዳይ ዙሪያ የጤና ሚኒስቴር ከህዝብ ተወካዮች ምክር ቤት አባላት ጋር ተወያይቷል። ለስድስት ወራት የሚቆየው ንቅናቄ የአፍና አፍንጫ መሸፈኛ ጭንብል ማድረግን ጨምሮ የኮቪድ-19 መከላከያ ዘዴዎችን በአግባቡ በመተግበር ላይ ትኩረት ያደርጋልም ተብሏል። በእነዚህ ወራት እንድናገለግሎ ማስኮን ያድርጉ ኖ ማስክ ኖ ሰርቪስ የሚል ንቅናቄ እንደሚካሄድና በንቅናቄው ወቅትና ከዚያም በኋላ የሚያገለግሉ ማስኮችን የማሰባሰብ ስራ እንደሚከናወንም ተገልጿል። ንቅናቄው በከፍተኛ ትምህርት ተቋማትና ትምህርት ቤቶች፣ በአገልግሎት ሰጪ ተቋማት፣ በትራንስፖርት መናኸሪያ ስፍራዎች፣ በገበያ ቦታዎች፣ በሃይማኖት ተቋማት፣ ህዝብ በብዛት በሚሰባሰባቸው መሰል ስፍራዎች ላይ ትኩረት እንደሚያደርግ ተጠቁሟል። በንቅናቄው የህዝብ ተወካዮች ምክር ቤት በቁጥጥርና ክትትል ስራ እንዲሁም በግንዛቤ ማስጨበጫ ተግባር ላይ በኃላፊነት እንደሚንቀሳቀስም ተገልጿል። በመተከል ዞን በተደጋጋሚ ጊዜ የሚፈጠረው ግጭት የህዳሴውን ግድብ ግንባታ ለማስተጓጎል ያለመ መሆኑን የክልሉ ህዝብ በሚገባ ተገንዝቦ ለመፍትሄ ሊሰራ እንደሚገባ ተገልጿል። በኢትዮጵያ የሃይማኖት ተቋማት ጉባኤና ሀገር ሽማግሌዎች መማክርት ጥምረት ከቤኒሻንጉል ጉሙዝ ክልል የሀገር ሽማግሌዎች ጋር በአሶሳ ተወያይቷል። የሀገር ሽማግሌዎች ተወካይ ሻለቃ ኃይሌ ገብረስላሴ በወቅቱ እንዳሉት ቤኒሻንጉል ጉሙዝ ክልል የኢትዮጵያን አሻራ ያረፈበት የህዳሴ ግድብ መገኛ ነው ብለዋል። ክልሉ የኢትዮጵያ ትንሳኤ ማብሰሪያ ነው። በአካባቢው በተደጋጋሚ ግጭት እንዲነሳ የሚደረግበት ምክንያት ይሄው ነው ብለዋል። የኢትዮጵያ የሃይማኖት ተቋማት ጉባኤና የሀገር ሽማግሌዎች ጥምረት ምክትል ሰብሳቢ ፕሮፌሰር መስፍን አሪያ በበኩላቸው የቤኒሻንጉል ጉሙዝ ክልል በህዳሴ ግድብ ምክንያት የዓለምን ትኩረት ስቧል ብለዋል። የውይይቱ ተሳታፊ የአካባቢ ነዋሪዎች ለግጭቱ ምክንያት የሆኑ ለህግ እንዲቀርቡ ከመንግስት ሀገር ሽማግሌና ሃይማኖት ተቋማት ጥምረት ጎን ቆመን እንሰራለን ሲሉም አስታውቀዋል። የኢትዮጵያ የሃይማኖት ጉባኤ የበላይ ጠባቂ ተቀዳሚ ሙፍቲ ሀጂ ዑመር የሰው ልጅ በሰውነቱ ሊከበር ይገባልም ብለዋል። በውይይቱ ወቅት ስለመተከል ግጭት ግንዛቤ ማግኘታቸውን የተናገሩት ተቀዳሚ ሙፍቲ ሀጂ ዑመር መንግስትና ሌሎች ባለድርሻ አካላት ለችግሩ የመፍትሄ እርምጃ እንዲወስዱ እንሰራለን ሲሉ መግለጻቸውን ኢዜአ ዘገበው። በካፒታል ሂል ጥቃት በተፈጸመበት አስቸጋሪ ሰዓት ድጋፋችሁን ለገለጻችሁ ኢትዮጵያውያን በሙሉ ልባዊ ምስጋና ይድረሳችሁ ሲሉ በኢትዮጵያ የአሜሪካ አምባሳደር ማይክል ራይነር ገለጹ። የአሜሪካ ኮንግረስ ተመራጭ መራጮች ድምጽ ቆጠራ በማጠናቀቅ ጆ ባይደንና ካማላ ሃሪስ ፕሬዝዳንትና ምክትል ፕሬዝዳንት ሆነው መመረጣቸውን ማረጋገጡን አምባሳደሩ ባወጡት መግለጫ አስታውቀዋል። ከሁለት ሳምንት በኋላም ቃለ መሐላ እንደሚፈጽሙና ሰላማዊ የስልጣን ሽግግር እንደሚኖር ነው አምባሳደሩ የገለጹት። በካፒታል ሂል ሁከትን የቀሰቀሱና በአሜሪካ ዲሞክራሲ ላይ ያመጹ ወንጀለኞች በአሜሪካ ህገ መንግስት መሰረት ተጠያቂ ይሆናልም ብለዋል አምባሳደሩ። በመልእክታቸው በአስቸጋሪ ሰዓት ላይ ድጋፋቸውን ለገለጹ ኢትዮጵያውያን ልባዊ ምስጋና ይድረሳቸው ነው ያሉት አምባሳደሩ በኢትዮጵያና በአሜሪካ መካከል ያለው ዘላቂ ወዳጅነትና ትብብር አሁንም ተጠናክሮ እንደሚቀጥልም አስታውቀዋል። በክልሎች የተፋሰስ ልማት ስራ ተጀመረ። በኦሮሚያ ክልል ቄለም ወለጋ ለ45 ቀናት የሚቆይ የበጋ ወራት የተፋሰስ ልማት ስራ መጀመሩን የዞኑ የእርሻና ተፈጥሮ ሀብት ልማት ጽሕፈት ቤት አስታውቋል። የዘንድሮ በጋ ወራት በዞኑ በሚገኙ 12 ወረዳዎች በተመረጡ 266 ተፋሰሶች ውስጥ 117366 ሄክታር መሬት የሚሸፍን የአፈርና የውሃ ጥበቃ ስራ እንደሚካሄድም ተገልጿል። እንዲሁም 11957 ሄክታር መሬት ከሰውና ከእንስሳት ንክኪ የመከለል ስራ እንደሚሰራም ነው የተገለጸው። በዞኑ ቀድሞ የተጀመረው የበጋ ወራት የተፋሰስ ልማት ስራ በኦሮሚያ ክልል ደረጃ ከነገ ጀምሮ ይቀጥላልም ተብሏል። በተያያዘም በቤንሻንጉል ጉሙዝ ክልል ህብረተሰቡን በማሳተፍ በዘመቻ የሚካሄድ አመታዊ የበጋ ተፋሰስ ልማት ስራ ዛሬ በይፋ ተጀምሯል። በክልሉ አባይ ተፋሰስ አካባቢ የተራቆቱ መሬቶች ላይ ትኩረቱን ያደርጋልም የተባለው ዘመቻ ለሁለት ወራት እንደሚቆይ ኢዜአ ዘግቧል። የህፃናትና የወጣቶች አእምሮአዊና ስነ ልቦናዊ ለውጥ ላይ ለሚሰሩ ግብረሰናይ ድርጅቶች ድጋፍ እንደሚሰጥ የአዲስ አበባ ከተማ አስተዳደር አስታውቋል። የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ የከተማ አስተዳደሩ የህፃናትና ወጣቶች አእምሮአዊና ስነ ልቦናዊ ለውጥ ላይ የሚሰሩ ግብረሰናይ ድርጅቶችን እንደሚደግፍ ተናግሯል። አቶ መለስ ይህን የተናገሩት ብራይት ስታር ሪሊፍ ኤንድ ዴቨሎፕመንት በተባለ ግብረሰናይ ድርጅት ውስጥ ካሉ ህፃናትና ታዳጊዎች ጋር የገና በዓልን ባከበሩበት ወቅት ነው። ድርጅቱ ባለፉት አመታት ለማህበራዊና ኢኮኖሚያዊ ችግሮች የተጋለጡ ከ2000 በላይ ታዳጊ ህፃናትን በማስተማር ህይወታቸው እንዲሻሻል ትኩረት አድርጎ በመስራት ላይ መሆኑን ከአዲስ አበባ ፕሬስ ሴክሬታሪ ያገኘነው መረጃም አመላክቷል። ውድ ተመልካቾቻችን ተመልሰን መተናል። አሁን ደግሞ ከውጭ ወዳገኘናቸው መረጃዎችን አልፋለን። አብራችሁን ቆዩ። በቅድሚያም አፍሪካ ደቡብ ሱዳን የኢትዮ ሱዳን የድንበር ውዝግብ ጉዳይ በውይይት እንዲፈታ ጠየቀች። ደቡብ ሱዳን ፕሬዝዳንት ሳልቫ ኪር ማርዲያት ከሱዳን ሉዓላዊ ምክር ቤት አባል ከሆኑ ኬምስ አልዲንና ጊዜያዊ የውጭ ጉዳይ ሚኒስትር ኦማር ጋማር ጋር በኢትዮጵያ ሱዳን ድንበር ውዝግብ ዙሪያ ተወያይተዋል። በውይይቱም ሱዳን ከኢትዮጵያ ጋር ያላትን ችግር በዲፕሎማሲያዊ ውይይት እንድትፈታ ፕሬዝዳንት ሳልቫ ኪር ጠይቀዋል። በዚሁ ጊዜ ሳልቫ ኪር በቀጠናው ምንም አይነት ጦርነት እንደማያስፈልግ የተናገሩ ሲሆን ሁለቱ ሀገራት ጉዳያቸውን በሰላማዊ መንገድ መፍታት እንዳለባቸው አሳስበዋል። የሱዳን ጊዜያዊ የውጭ ጉዳይ ሚኒስትር ኦማር ጋማር በበኩላቸው በጉዳዩ ላይ መንግስታቸው ከኢትዮጵያ ጋር እየተወያየ ነው ብለዋል። ባሳለፍነው ህዳር ወር የሱዳን ወታደሮች በወሰዱት እርምጃ በኢትዮ ሱዳን ድንበር አካባቢ የነበሩ አርሶ አደሮች ላይ ጉዳት ማድረሱ ይታወሳል። የሱዳን ትሪቢዩን ዘገባ እንደሚያሳየው የሁለቱ ሀገራት የድንበር ውዝግብን ለመፍታትና ቀጠናዊ ሰላም እንዲወርድ የኤርትራና የግብጽ ባለስልጣናት በካርቱም መምከራቸውም ይታወሳል። ወደ እንግሊዝና ስኮትላንድ ጉዞ የሚያደርጉ ዓለም አቀፍ መንገደኞች ከኮቪድ-19 ነፃ መሆናቸውን የሚያሳይ መረጃ ማሳየት ግዴታ መሆኑን ዩኬ አስጠነቀቀች። በዚህ መንገደኞቹ ወደ ዩኬ ከመጓዛቸው ከ72 ሰዓታት በፊት እንዲመረመሩም ይገደዳሉ። እርምጃው አዲሱን የኮቪድ-19 መስፋፋትን ለመከላከል የሚረዳ ነውም ተብሏል። እርምጃው ከሚቀጥለው ሳምንት ጀምሮ በእንግሊዝ ተግባራዊ ይደረጋል የተባለ ሲሆን በስኮትላንድ እንደ ሁኔታው ታይቶ ተግባራዊነቱ ይወሰናልም ተብሏል። እርምጃው በዌልስና ሰሜን አይርላንድ ተግባራዊ እንዲሆን መንግስት እየሰራ መሆኑም ተገልጿል። መንግስት ይህን እርምጃ የወሰደው 1162 ዜጎች በ28 ቀናት ውስጥ በቫይረሱ መሞታቸውን ተከትሎ ነው። በዩኬ 52618 በቫይረሱ የተያዙ አዳዲስ ሰዎች ተመዝግበዋልም ሲል ቢቢሲ ዘግቧል። በመጨረሻም ዶናልድ ትራምፕ የደረሰባቸውን ውግዘት ተከትሎ ለመጀመሪያ ጊዜ ሰላማዊ የስልጣን ርክክብ አደርጋለሁ ብለዋል። በዕለተ ሮብ ዋሽንግተን ውስጥ በተከሰተው ግርግር ምክንያት ፕሬዝዳንቱ የካቢኔ አባላትም በፈቃዳቸው ስልጣን እየለቀቁ ነው። የትምህርት ሚኒስቴር ቤትሲ ዴቫስ፣ የትራንስፖርት ሚኒስትሯ ኤሌን ቻው ከሰዓታት በፊት መልቀቂያ አስገብተዋል። ከካቢኔ አባላት በተጨማሪ የትራምፕ ልዩ ረዳቶቻቸው መልቀቂያ ያስገቡ ይገኛሉ። በዲፕሎማሲ መስክ ልዩ መልእክተኛ ማይክ ማልቨኒ እንዲሁም የብሔራዊ ደህንነት መኮንኖች የቀዳማዊ እመቤት ሜላኒያ ትራምፕ እንዲሁም የቀዳማዊ እመቤት ሜላኒያ ትራምፕ ረዳቶችም በብዛት ለቀዋል። በመልቀቂያቸው ዶናልድ ትራምፕ የወንበዴዎች አመጽ ማቀጣጠልና ይሁንታን በመስጠት ወንጅለዋቸዋል። የስቴት ዲፓርትመንቱ አማካሪ ደግሞ ትራምፕ ለአሜሪካ አይመጥኑም ማለታቸውን ተከትሎ ከስራ ተሰናብተዋል። በርካታ የዓለም መንግስታት ዶናልድ ትራምፕን አውግዘዋል። CNN እንደዘገበው ክቡራትና ክቡራን ተመልካቾቻችን ከፕራይም ሚዲያ ወደ እናንተ እየደረሰ የነበረው ዜና ፕራይም ይሄን ይመስላል። አብራችሁን ስለነበራችሁ እጅግ እናመሰግናለን። ከቀሪ የፕራይም ሚዲያ ዝግጅቶች ጋር መልካም ቆይታ። እስካሁን ዜናውን እየመራሁ ዘላለም መሉ ከመላ የስርጭት ክፍልና የስቱዲዮ ባለሙያዎች ጋር አብሬ ቆይታ አደረኩኝ። ጤና ይስጥልኝ።